ዲያብሎስን ድል የሚነሱት እነዚህ ናቸው። በእመቤታችን ምልጃ ማመን፣ መቁረብ፣ በክርስቶስ የባህሪ አምላክነት ማመን፣ ቃለ እግዚአብሔርን ገንዘብ ማድረግና ቤተ ክርስቲያናዊ ሰው መሆን ነው። ከቤተ ክርስቲያን የሚገባ ሰው ምንጊዜም ዲያብሎስን ይቆርጠዋል። ከቤተ ክርስቲያን ውጭ ሆኖ ዓመት ሙሉ ከሚጸልይ ሰው ቤተ ክርስቲያን ውስጥ ሆኖ ምንም የማይጸልይ ሰው ይሻላል። ምንም የማይጸልይ ራሱ በቀደም አንድ መጽሐፍ ስንመለከት ያየነውን ላስታውሳችሁ። ከመምህር ገብረስላሴ ጋር አብረን ነበር ያየነው። አልተተረጎመም እስካሁን፣ ግዕዝ ነው መጽሐፉ። እግዚአብሔር ከረዳን ወደፊት እንተረጉሞ ይሆናል። እና አባ ጳውሊ ያየው ራእይ ነው። እና አባ ጳውሊ ምን ጸጋ ተሰጥቶታል? ሰዎች ቤተ ክርስቲያን ሲገቡ አገባባቸውን የመለየት ጸጋ ተሰጥቶታል። ማለት ማን ጥሩ ሆኖ እንደሚገባ፣ ማን ክፋት ይዞ እንደሚገባ ማለት ነው። የማወቅ ጸጋ ተሰጥቶታል። ሲወጡ ደግሞ ማን መልካም ነገር ይዞ እንደሚወጣና ማን ክፉ ነገር ይዞ እንደሚወጣ የማመን ጸጋ ተሰጥቶታል። በኋላ ከዕለታት አንድ ቀን ሁሉም ወደ ቤተ ክርስቲያን ሲገቡ ያያል። ሁሉ ቤተ ክርስቲያን ሲገቡ ደስ እያላቸው ፊታቸው እያበራ ሲገቡ ያያል። አንድ ሰው ብቻ ፊቱ ጠቁሮ ያየዋል። ወደ ቤተ ክርስቲያን ሲገባ ፊቱ ጠቁሮ ያየውና አጋንንት ደግሞ በአፍንጫው መጎተቻ ብረት አስገብተው እየጎተቱ ይዘውት ይሄዳሉ። እሱ የቤተ ክርስቲያኑ ቅዳሴና ስርዓት እስኪፈጸም ድረስ ያለቅስለታል። ለዚያ ሰው ሲያለቅስ ቆይቶ ተመልሶ ሲወጣ የሁሉንም ፊት ሲመለከት እንደ ፀሐይ ያበራል። የዚያን ሰውዬ ፊት ሲያየውም እንደ ፀሐይ ያበራል። ደስ ብሎት እግዚአብሔርን አመሰገነ። አንተ ወዳጄ እንደ ስትገባ ፊትህ ጠቁሮ ነበረ፣ ስትወጣ ፊትህ እያበራ ያወጣ ለምንድን ነው? ምን አድርገህ ነው አለው። እኔ ዘመኔም በሙሉ በዝሙት የምኖር ሰው ነበርኩኝ። ከዚያ በኋላ ቤተ ክርስቲያን ውስጥ ገብቼ የኢሳይያስ መጽሐፍ ሲነበብ ሰማሁ። ኢሳይያስ መጽሐፍ ሲነበብ አይትቱ እከየ እምልብክሙ፣ ከልቡናችሁ ክፋትን አስወግዱ፣ ራሳችሁን አንጹ፣ እመኒ ኮነ ኃጢአትክሙ ከመለይ አጻድወ ከመበረድ፣ ኃጢአታችሁ እንዳለላ ቢቀላኳን እንደባዘቶ ነጭ ወማኮ ከመጸምር እንደባዘቶ ነጭ አደርገዋለሁ። ንዑ ንትዋቀስ ይቤ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል የሚለው ሲነበብ ሰማሁ። ቀጥሎም የሕዝቅኤል ሲነበብ ሰማሁ። እይፈቅድ ሞቶ ለሀጥ አላ ግብአቱ ሀቤ፣ ኃጢአተኛ እንዲሞት አልፈልግም ወደ እኔ መመለሱን ነው እንጂ የሚለው ሲነበብ ሰማሁ። ከዚያ በኋላ ፈጣሪዬ እግዚአብሔር ሆይ ኃጢአቴን ይቅር ብትለኝ ከዚህ በኋላ ወደዚህ ኃጢአቴ አልመለስም ብዬ ቃል ገብቼ አልቅሼ ወጣሁ። ይህም ብቻ ነው ያደረግኩት አለው። ለካ ሰው ቤተ ክርስቲያን ጠቁሮ ገብቶ ነጭ ነው ይወጣል። እሱም ፈጣሪውን አመስግኖ ለተሰበሰቡት መነኮሳት ሁሉ ይሄን ነገራቸው ይላል። ቤተ ክርስቲያን ማለት ሰው ጠላት መስሎ ገብቶ በረዶ መስሎ የሚወጣባት የንጽህና ባህር ናት። እና ቤተ ክርስቲያን ሰው ከነ ሁለንተናው መግባት ነው ያለበት። ማለት ስርዓተ ቤተ ክርስቲያን የሚፈቅደውን ማለት ነው። እነ ሁለንተናው ሲል እንጂ የከተማ ሰባኪ እንደሚለው ግቡ፣ እናቶች ግቡ፣ ዝም ብላችሁ የሴቶች እንትን የሚሆናችሁ ግቡ፣ ዝም ብላችሁ ግቡ ችግር የለም እንደሚል እኔ አላልኩ። እንደዚህ አድርጎ ሴቲቱ ከመርገሟ ሳትነጻ ያስገባ ዲያቆን ከክህነቱ ይሻር ይላል ፍትሐ ነገሥታችን። ይሄ አሁን ይሄ ሴትን እርኩስ ለማለት አይደ እንዲሁ በፍጹም አይደለም። ቆርባ የለ እንዴ? ከምትቆርብ ሴት ጋር እኮ ክርስቶስ አብሯል። አዲያ እንግዲህ የሴት ልማድ በመጣ ጊዜ ጥሏል ሊሮጥ ነው ክርስቶስ? ረከሰች ማለት አይደለም። ያ ማለት ሳይሆን ለክርስቶስ ቤት የሚገባ ነገር ነው። ክርስቶስ ውጭ ስትሆን ነው ደስ የሚለኝ ካለ ውጭ መሆን ነው አይደለም እንዴ? የለም የለም ልግባ እንዲሁ ባይልህም ልግባ ይባላል። አንድ ዝኔት ከመጣ 24 ሰዓት ከቤተክርስቲያን ውጭ ቆይ ካለ አይ የለም እኔ ውጭ ስትሆን ደስ ይለኛል እዚህ ያለት ካለ ክርስቶስ እንዲሁ እዚሁኛ ደስ ካለ እንኳን እዚህ ዳር መቀመጥ ይቅርና የስድስት ቀን ጎዳና ስተር ደስ ይለኛል ካለ መሄድ ነው እንጂ ግድ የለም አልሄድም ጌታ ይክፋ ይባላል እንዴ? አይባልም እንደዚህ
ስርዓቱን ጠብቆ ግን ሰው ክፋት ቢኖርብን ኃጢአት ቢኖርብን ግን እግዚአብሔር ከስጋረ ሰዓት በቀር ቤተክርስቲያን ገብቶ ሰው ነጽቶ ነው የሚወጣው። ቤተክርስቲያን ሳይገባ አጋንንትን ድል ማንሳት የሚችል ማንም የለም። ከቤተ